ሰላም ሰላም ጤና ይስጥልኝ ተከብራችሁ ኩብራን ዩቲዩብ ቤተሰቦች ባላችሁበት እግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን ይያልኳችሁ ነኝ ከ24 ሰዓት ዜና ለዛሬ ያዘጋጀውላችሁን የዕለቱን የካቲት 23 2021 ዓመተ ምህረት ዕለቱን መረጃዎች ይዤ ወደ እናንተ ፍቅር ይያለው እስከመጨረሻው ድረስ ተከታተሉኝ። በመጀመሪያ ማርስተ ዘናዎችን ኦማን ኢትዮጵያን ጀምሮ ከ10 አግራት የሚመጡ መንገደኞችን አልቀበልም ማለቷን ያዘው መረጃ ወደ እናንተ ይዤ መጥቻለሁ። በመቀጠልም በደቡብ ሱዳን 15 ኢትዮጵያን ሰላም አስከባሪ አባላት ወደ ሀገራቸው አንመለስም ማለታቸው መሰማቱንም ያዘውን መረጃ ወደ እናንተ አቀብላለሁ። በመቀጠል ደግሞ ያገኘውትን ሌላኛው መረጃ አቶ ጀዋር ህክምና ጉዳይ ጠቅላይ አቃቢ ህግ ያቀረበውን የግባኝ ፍርድ ቤት ውድቅ ማድረጉን ነው። ያስኳቸው መረጃዎች እነዚህን ይመስላሉ። እስከመጨረሻው ተከታተሉኝ። በመጀመሪያም ኦማን ኢትዮጵያን ጀምሮ ከ10 ሀገራት የሚመጡ መንገደኞችን አልቀበልም አለች። ኦማን እገዳ ከጣለችባቸው 10 ሀገራት መካከል 8ቱ የአፍሪካ ሀገራት ሲሆኑ እነሱም ኢትዮጵያ፣ ሱዳን፣ ደቡብ አፍሪካ፣ ናይጄሪያ፣ ታንዛኒያ፣ ጋና፣ ጊኒ እና ሴራሊዮን ይገኙበታል። ቀሪዎቹ 2 ሀገራት ደግሞ የመካከለኛው ምስራቅ ሀገራት ሊባኖስ፣ የደቡብ አሜሪካ፣ ብራዚል ናቸው። እንደ ኦማን የጤና ሚኒስትር ባርስታን ኮኒ የሀገሪቱ ዜጎች፣ የጤና ባለሙያዎች፣ ዲፕሎማቶች እና ቤተሰቦቻቸው ብቻ ከእነዚህ ሀገራት የሚመጡ ከሆነ እንዲገቡ ይፈቀድላቸዋል። ኦማን ከዚህ ውሳኔ ላይ የደረሰችው በዚህ ወር መጀመሪያ ላይ ከምስራቅ አፍሪካ ወደ ሀገሩ ከገቡ መንገደኞች መካከል 18% ያሉ በኮሮና ቫይረስ ተይዘው በመገኘታቸው ነው። ከኦማን ጋር የታሪክና የባህል ትስስር ስላላቸው ሀገራት ይህ ውሳኔ አስደንጋጭ ነው ተብሏል። እዳው ከተጣለባቸው መካከል የምትገኘው ታንዛኒያ ካለፈው ዓመት ግንቦት ወር ጀምሮ አንድም በኮቪድ-19 የተያዘ ሰው በሀገሯ ስለመኖሩ አላሳወቀችም። ለበርካታ ወራት ለኮቪድ ወረርሽኝ ነጻ መሆኗን ስትናገር የቆየችው ታንዛኒያ በድንገት ባለፈው ሳምንት ፕሬዚዳንት ማኩፋሊ ህዝባቸው ከኮቪድ-19 እንዲጠነቀቅ ምክር ለግሰዋል። እንደ ኢትዮጵያ፣ ደቡብ አፍሪካና ናይጄሪያ ያሉ ሀገራት ደግሞ በየዕለቱ ከፍተኛ ቁጥጥር ያለው በቫይረስ የተያዘ ሰው እየመዘገቡ ነው። እንደ ዓለም ጤና ድርጅት ከሆነ ኦማን 140 ሺህ በኮሮና ቫይረስ የተያዙ ሰዎች በሀገሯ መኖራቸውን በምርመራ ስታረጋግጥ ከእነዚህ መካከል 1500 ያሉ ሞተዋል። በኦማን ከባለፈው ወር ጀምሮ በኮሮና ቫይረስ የሚያዙ ሰዎች ቁጥር ቀስ በቀስ መጨመር እያሳየ መሆኑ ተገልጿል። ይህንንም ተከትሎ ነው እገዳውን ኦማን ያሳረፈችው ማለት ነው። ክቡራን አድማጮች ወደ ቀጣዩ መረጃ አልፋለሁ። በደቡብ ሱዳን 15 ኢትዮጵያውያን ሰላም አስከባሪ አባላት ወደ ሀገራቸው አንመለስ ማለታቸው ተሰማበት ጊዜ ነው። 15 ኢትዮጵያውያን ሰላም አስከባሪ ወታደሮች ከደቡብ አፍሪካ ወደ ኢትዮጵያ መመለስ አንፈልግ ማለታቸውን የፈረንሳይ ዜና ወኪል ዘግቧል። እንደ ዘገባ ከሆነ የደቡብ ሱዳን ውስጥ በሰላም አስከባሪ ላይ ተሰማርተው የነበሩ 169 ወታደሮች በሌሎች ለመተካት በትናንትናው ዕለት ወደ አዲስ አበባ ይመለሱ ነበር። ወደ ኢትዮጵያ መመለስ እንደማይፈልጉ ያሳወቁት 15ቱ የሰላም አስከባሪ ኃይል አባላት በአጠቃላይ የትግራይ ተወላጅ መሆናቸው ነው የተገለጸው። ጉዳዩን በተመለከተ የኢትዮጵያ መከላከያ ሰራዊት ፌስቡክ ገጽ የሰራዊት ኢንዱስትሪ ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ በመጥቀስ የወጣው ዜና ወደ ሀገር እንመለስም ያሉት የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ አባላት መሆናቸውን አመልክቷል። ሜጀር ጄኔራል ተሰማ እንዳሉት ሻለቃው በደቡብ ሱዳን የነበረውን ቆይታ አጠናቅቆ ተተኪው ኃይል ኃላፊነቱን በማስረከብ በመመለስ ላይ እንዳለ 15 የሰራዊቱ አባላት ወደ ሀገር ቤት አንመለስም ብለዋል። የጁንታው ተላላኪዎች ወደ ሀገራችን አንሄድም በማለት ጁባ አየር ማረፊያ ላይ በመንከባለልና በመጮህ ሁከት ከመፍጠር ሞክረዋል ሲሉ ሜጀር ጄኔራል ማመር ተናግረዋል። የመከላከያ ሰራዊት በዓለም አቀፍ የሰላም ማስከበር ግዳጁን አኩሪ ተግባር እየፈጸመ እንደሚገኝ በመግለጽ በግለሰቦች የተፈጸመው ድርጊት የሰራዊቱን አባላት የማይወክል አሳፋሪ ተግባር መሆኑን ሜጀር ጄኔራል ማመር ተሰማ ገልጸዋል። የተባበሩት መንግስታት ቃል አቀባይ የሆኑት ስቴፍ ዱጄሪክን የተጠቀሰው የፈረንሳይ ዜና ወኪል በበኩሉ ዝርዝር መረጃውን ለማግኘት እየሞከረ ነው፣ ነገር ግን 15 አባላት ወደ ኢትዮጵያ ለመመለስ እንደማይፈልጉ በጁባ አየር ማረፊያ እያሉ አሳውቀዋል ማለታቸውን ዘግበዋል። ሱዳን ፖስት የተሰኘው ጋዜጠኛ በበኩሉ ወታደሮቹ ወደ ኢትዮጵያ መመለስ የማይፈልጉት በትግራይ ክልል መንግስት እያካሄደ ካለው የህግ ማስከበር ጋር በተያያዘ የሚደርስባቸውን ባለማወቃቸው ፍርሃት እንደገባቸው መግለጻቸውን ዘግቧል። በግል የሚታደስ የሱዳን ፖስትን ጨምሮ የተለያዩ መገናኛ ብዙሃን በትናንትናው ዕለት በጁባ የአውሮፕላን ማረፊያ ወደ ኢትዮጵያ ከሚጓዘው ቡድን ጋር ለሚዲያ ያልፈለጉ የሰላም አስከባሪ ኃይሉ አባላት ግጭት ውስጥ ገብተው እንደነበር ተዘግቧል። ወታደሮቹ በግድ ወደ አውሮፕላን እንዲገቡ ሊደረጉ ነበር የተባለው ሲሆን ኢትዮጵያ ከደረሱ በኋላ ምን ሊደርስባቸው እንደሚችል ስለማያውቁ መስጋታቸውን ተናግረዋል ተብሏል። እነዚህ ወታደሮች በአሁኑ ሰዓት በደቡብ ሱዳን ብሔራዊ ደህንነት አገልግሎት ጥበቃ ስር መሆናቸው ተገልጿል። ኢትዮጵያ የተባበሩት መንግስታት ሰላም ማስከበር የሚያደርገው ጥረት
ውስጥ 8000 ያሉ ሰራዊት በማዋጣት ከቀዳሚዎቹ አገራት መካከለ አንዷ ናት። ይህ ደግሞ የተባበሩት መንግስታት በአለም ዙሪያ ካሉ ሰላም አስከባሪ ወታደሮች መካከል 8% ያሉ ነው። በፌደራል መንግስት በህወሓት ኃይሎች መካከል ጥቅምት 24 2013 ሰሜን እዝ ላይ ጥቃት መፈጸሙን ተከትሎ በተከሰከሰ ወታደራዊ ግጭት የሀገሪቱ ሰራዊት ክልሉን አስተዳድሮ የነበሩ የህወሓት አመራሮችን ከስልጣን ማስወገዱ ይታወሳል። ከዚህ ጋር በተያያዘ በርካታ የህወሓት አባላትና የተባሉትን የወንጀል ተጠርጥሩ የሰራዊቱ አባላቱ በቁጥጥር ስር የዋሉ ሲሆን የእስር ማዘዣ የወጣባቸው የሚፈልጉ እንዳሉ ይታወቃል። በወታደራዊ ግጭት ምክንያት ህይወታቸውን ያጡ ሰዎች ትክክለኛ ሀዝብ አይታወቅም። በዚዎቹ የሚቆጠሩ ሳይሞቱ እንዳልቀሩ ይገመታል። ከዚህም በተጨማሪ በቀሱ ምክንያት ከ60,000 ሰዎች በላይ ግጭቱ ሸሽተው ወደ ሱዳን ሲሰደዱ በሚሊዮን የሚቆጠሩ ደግሞ የዕለት እርዳታ ጠባቂ መሆናቸው የግብረ ሰናይ ድርጅቱ ይናገራል። በትግራይ ክልል የተካሄደውን ወታደራዊ ዘመቻ ማብቃት በመንግስት ከተገለጹ በኋላ ሰብአዊ እርዳታ ሰጪዎች ወደ ክልሉ የተለያዩ አካባቢዎች በመንቀሳቀስ ድጋፍ እንዲያቀርቡ ከተባበሩ መንግስት ጋር ስምምነት መደረሱ ይታወሳል። ነገር ግን እርዳታ የሚሹ ሰዎች ቁጥር እጅግ ከፍተኛ መሆኑን የዓለም አቀፍ ቀይ መስቀል ኮሚቴ አሳስቧል። ቁራን አድማጮች እንደሚቀጥለው መረጃ ይዘናቸው አልፋለሁ። ተጀዋሪ ህክምና ጉዳይ ጠቅላይ አቃቢ ህግ ያቀረበውን የይግባኝ ፍርድ ውድቅ ተደረገ። ጠቅላይ አቃቢ ህግ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎትና ተጀዋር መሐመድ በመረጡት የግል ህክምና ጣቢያ እንዲታከሙ መፍቀዱን በመቃወም ለጠቅላይ ፍርድ ቤት ይግባኝ ብሎ ነበረ። ጠቅላይ ፍርድ ቤቱ ዛሬ በዋጠረው ከዚህ ቀደም ተጀዋር የረሃብ አድማ የሚያቆሙ በሃይማኖት አባቶችና ፖለቲከኞች ቢጠየቁም ፈቃደኛ ሳይሆን መቅረታቸው ይታወሳል። ከነ አቶ ጀዋር ጠበቆች መካከል አንዱ የሆኑት አቶ ከድር ቡሎ ለቢቢሲ እንደተናገሩት ከዚህ ቀደም ጠበቆቹና ቤተሰብ አባላት ምግብ እንዲበሉ ሲጠይቋቸው ቆዩም ፈቃደኛ ሳይሆኑ ቀርተዋል። የረሃብ አድማ ለምን የሚለው ጥያቄ ሲነሳ አቶ ጀዋር መሐመድ የረሃብ አድማ እንዳደረጉ ያሉት የፖለቲካ ላይ የሚደርሰውን እንግልትና እስር እነሱን ለመጠየቅ የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡ ሰዎች ላይ የሚፈጸመውን እስርና ወከባ እንዲቆም ለመጠየቅ መሆኑን ጠበቆቻቸው ይናገራሉ። እነቱ አጀወር መሐመድና በቀለ ገርባ ጨምሮ በርካታ ፖለቲከኞች አርቲስት አጫሉ ሁንዴሳ ግድያ ተከትሎ ከተፈጠረው ሁከት ጋር ተያይዞ እጃቸው አለበት ተብለው ተጠርጥሮ በቁጥጥር ስር መዋላቸው የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ ዶክተር የረሃብ አድማው ተከሳሾችን የከፉ አደጋ ላይ እንዳይጥል የቅርብ ክትትል ማድረግ እንደሚያስፈልግ መግለጻቸው ኮሚሽኑ ከዚህ ቀደም በወጣው መግለጫ አሳስቧል። ችሎቱ የጠቅላይ አቃቢ ሕግ አቤቱታ ውድቅ ያደረገ ሲሆን ተከሳሾች ግን በመረጡት ሐኪም የሕክምና አገልግሎት ማግኘት ያለባቸው በግል ሆስፒታል ሳይሆን ተከሳሾች ታስረው በሚገኙበት ቃሊቲ ማረሚያ ቤት እንዲሆን ትእዛዝ መስጠቱን ከእናቶ ጀዋር ጠበቆች መካከል አቶ ማኪ ቡልጂ ለቢቢሲ ተናግረዋል። አቶ ጀዋር ማምር በቀለ ገርማና ሀምዛ አዳነ ጨምሮ ሌሎችም በእናቶ ጀዋር የክስ መዝገብ ውስጥ የሚገኙ ተከሳሾች ከ25 ቀናት በላይ በረሃብ አድማ ላይ እንደሚገኙ ጠበቆቻቸው ይናገራሉ። ተከሳሾቹ እያደረጉ ባለው የረሃብ አድማ ምክንያት የቅርብ የጤና ክትትል ማድረግ እንደሚገባቸው የተከሳሾቹ ግል ሐኪሞች ዶክተር አሊሊ ጀማል ከዚህ ቀደም ለኢቢቢሲ ተናግሯል። ከዚህም ቀደም ተከሳሶቹ ለደህንነታቸው እንሰጋለን በማለታቸው በመንግስት የህክምና አገልግሎት መስጫ ስፍራ ለመታከም ፈቃደኛ ሳይሆኑ ቀርተዋል። የተከሳሽ ጠበቆች እንደሚሉት የአቃቢ ህግ ተከሳሾች በግል የጤና ተቋማት እንዳይታከሙ የተከራከረው የተከሳሾቹ ደህንነት በግል ሆስፒታል ማረጋገጥ አይቻልም በሚል ነው። የዛሬው ጠቅላይ ፍርድ ቤት ትእዛዝ ያለአንድ ማርክ ሐኪሞች ተደራጅተው ተከሳሾቹን ባሉበት በመምታት ህክምና እንዲሰጡታቸው ነው በማለት ጠበቆቹ አቶ ሚኪያዝ ለቢቢሲ ተናግረዋል። ፍርድ ቤቱ የጠቅላይ አቃቢ ህግ አቤቱታ የህግ መሰረት የለውም ብሎ ውድቅ ካደረገ በኋላ ተከሳሾቹ ማረሚያ ቤት ሆኖ ይከታተሉ መባሉ እርስ በእርስ የሚጣረስ ነው በማለት የተከሳሾችን ጠበቆች በፍርድ ቤቱ ትእዛዙን ደስተኛ ለመሆናቸውን ተናግረዋል። ጠበቃው እንደሚሉት ደንበኞቻቸው ሆስፒታል ተኝቶ መታከም የሚያስፈልጋቸው ከሆነ፣ የሆስፒታሉ ማሽኖች ድጋፍ የሚያስፈልጋቸው ከሆነ እንዲሁም በጤና ባለሙያ የቅርብ ክትትል ቢያስፈልጋቸው በማረሚያ ቤት ሆኖ መታከማቸው ይህንን ስለማያሟላ አቤቱታው ለፍርድ ቤቱ መልሰው እንደሚያቀርቡ ተናግረዋል። ቁርአን አድማጮች ለዛሬ ያገኘኋቸው መረጃዎች እነዚህ ይመስላሉ። በቀጣይ አዲስ መረጃ ተመልሼ እመጣለሁ። ባላችሁበት ሰላም ቆዩኝ።